ሰላም ልጆች እንደ የኔ ታጥቁም ለኛ ለቀበና ምስራቅ ጻይ መዳን ያለም ካቴድራል ፈለገብራን ሰንበት ትምርት ቤት ህፃናትና ለናንተ ስለሰሙነ ማማት እለታት ይነግሩናል አብረን እንከታተል። አዎ ልጆች ከሆሳዕና ጀምረን እሁድ እስከ ቅዳም ሱኡር ቅዳሜ የትንሳኤ ዋዜማ ድረስ በየቀኑ ከምሽቱ 11 ሰዓት ጀምረን እየተገናኘ የየለቱን ትምርት እንማራለን። ስለዚህ ሁላችሁም ጠብቁን እሺ። በሰላም ያገናኘን።